የዜና መጽሔቱ የመጨረሻ ምዕራፍ የሆነው ስፖርታዊ ዘገባ ወደ እናንተ የሚደርስበት ሰዓት ላይ ደርሰናል። የተለያዩ የሀገር ውስጥና የውጭ ስፖርት ዘገባዎችን ሊያደርሰን ኪዳነ ማርያም ብርሃኔ ስቱዲዮ ይገኛል። ኪዳኔ እንደምን ዋልሃል? ደህና ነኝ ይመስገን። እንደምን አለሽ? ደህና ነኝ። መቀጠል ትችላለህ። አመሰግናለሁ። ተመልካቾች እንደምን ዋላችሁ? ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። የኢትዮጵያ ከፍተኛ ሊግን በቀዳሚነት ወደ እናንተ አደርሳለሁ። በኢትዮጵያ ከፍተኛ ሊግ ዛሬ ረፋድ ላይ ደሴ ከተማ ከጋሞ ጭንቻ ጋር ነጥብ ተጋርቷል። የ24ኛ ሳምንት የኢትዮጵያ ወንዶች ከፍተኛ ሊግ ዛሬ መካሄድ ጀምሯል። በምድብ ሁለት ደሴ ከተማ ከጋሞ ጭንቻ ጋር ረፋድ 3 ሰዓት ላይ ተጫውቷል። በጨዋታውም ሁለቱ ክለቦች አንድ አቻ ተለያይተዋል። በጸጋ ደርቤ ግብ መሪ የነበሩት ደሴ ከተማዎች በተሰጡ የባከኑ ደቂቃዎች ግብ ተቆጥሮባቸው ነጥብ ለመጋራትም ተገደዋል። ለጋሞ ጭንቻ አብነት አበራ የአቻነት ግባን ያስቆጠረ ተጫዋች ነው። ውጤቱን ተከትሎም ደሴ ከተማ ያለውን ነጥብ 42 አድርሷል። ክለቡ 3ኛ ደረጃ ላይም ይገኛል። በዚሁ ምድብ ወደ ፕሪሚየር ሊጉ ያደገው አርባ ምንጭ ከተማ ከተከታዩ ነገሌ አርሲ ጋር ቀን 7 ሰዓት ጀምሮ ይጫወታል። ነገ ደብረ ብርሃን ከተማ ከአዲስ ከተማ ክፍለ ከተማ 3 ሰዓት ላይ ሲጫወት፣ የካ ክፍለ ከተማ ከወሎ ኮምቦልቻ 5 ሰዓት ላይ ይጫወታሉ። በምድብ አንድ ዛሬ በተደረገ ጨዋታ ነቀምቴ ከተማ 3-1 ንብን አሸንፏል። ነገ ወልዲያ ከተማ ከአዲስ አበባ ከተማ ጋር ይጫወታል። በዚሁ ምድብ ኢትዮ ኤሌክትሪክ ወደ ኢትዮጵያ ፕሪሚየር ሊግ ማደጉን አስቀድሞ አውቋል። ጥሩ በነበረው የውድድር ዓመት ወደ ሴቶች ፕሪሚየር ሊግ ማደግ ችለናል ስትል የባህር ዳር ከነማ ሴቶች ቡድን አሰልጣኝ ሰርክ አዲስ እውነቱ ተናገረች። የባህር ዳር ከነማ ሴቶች ቡድን በቀጣይ ዓመት የፕሪሚየር ሊግ ተሳትፎ ጠንክሮ እንደሚቀርብም አሰልጣኟ ከጣቢያችን ጋር በነበራት የስልክ ቆይታ ተናግራለች። አማኑኤል ጸጋዬ ተጨማሪውን እንደሚከተለው ያቀርባል። የኢትዮጵያ ሴቶች ከፍተኛ ሊግ የ2016 ውድድር በባቱና ሐዋሳ ከተሞች ተካሂዶ ሊጠናቀቅ ተቃርቧል። 21ኛ ሳምንቱ ላይ በሚገኘውና የአንድ ሳምንት መርሃ ግብር ብቻ በቀረው ውድድር የባህር ዳር ከነማ ሴቶች ቡድን ለ2017 የፕሪምየር ሊግ ተሳትፎ መብቃቱን አረጋግጧል። የጊዮን ንግስቶቹ ቂርቆስ ክፍለ ከተማ ቀድሞ ማደጉን ባረጋገጠበት ከፍተኛ ሊጉ የተሻለ ፉክክር የነበረበት ውድድር ማድረግ መቻላቸውን አሰልጣኝ ሰርክ አዲስ እውነቱ ከዝግጅት ክፍላችን ጋር በነበራት የስልክ ቆይታ ተናግራለች። የውድድር አመቱ ያው እንደሚታወቀው አምና ለመግባት በጣም ትልቅ ፉክክር አድርገን በጥቃቅን ስህተቶች ነው ሳናድግ የቀረነው እና ያን ቁጭት ዘንድሮ ለማስገባት ከመጀመሪያ ጀምሮ ከኮቺንግ ስታፎችን ከማደራጀት ተጫዋቾችን ሴሌክት ከማድረግ ጀምሮ የነበረው እንትን በጣም ደስ የሚል ነው። ስንጀምርም ዘንድሮ እንደ ባህር ዳር ከነማ ዘንድሮ ለማሳደግ ነበር እቅዳችን የነበረው። ጠንካራ የተከላካይ ስፍራ መያዝ መቻላቸው በአመቱ የቡድኑ ልዩ ጎን እንደነበር የገለጸችው አሰልጣኝ ሰርክ አዲስ የቡድኑ ተጫዋቾች ከጉዳት ጋር እየታገሉም ቢሆን ያሳዩትን ቁርጠኝነት አድንቃለች። አሁን ላይ ውድድሩ እየተደረገበት ያለው የሐዋሳ አርቲፊሻል ሜዳ አቅምን የሚፈትን መሆኑን በመጥቀስ ተጫዋቾች እስከነ ጉዳታቸው ለአንድ አላማ ስለሆነ የተነሱት እስከነ ጉዳታቸው በጣም በብዛት ባሉ ተጫዋቾች ያው ሁለተኛ ዙር የምንጫወተው አርቲፊሻል ሜዳ ነው። አርቲፊሻል ሜዳ ደግሞ ጉልበት የሚጨርስ ጉልበት ብዙ የሚያደርግ ሜዳ በመሆኑ በጣም ብዙዎችም ያ ነገር ገጥሞን ነበር ጉዳት። ግን ልጆች ያን ነገር ተቆጣጥረው ስተን ጉዳታቸው ያው በሕክምና የተረዱ ላለመሸነፍ ወይም ደግሞ እቅዳችን ለማሳካት ትልቅ እንትን እያደረጉ ነበርና እግዚአብሔር ተጨምሮበት የምንፈልግበትን ደረጃ የማደጉን ግን እግዚአብሔር አሳክቶልናል። የባህር ዳር ከነማ ስፖርት ክለብ አመራሮች ለቡድኑ የቅርብ ክትትልና ድጋፍ ማሳየታቸው ለውጤታማነቱ አጋዥ እንደነበር ተነስቷል። በቀጣይ ዓመት በፕሪሚየር ሊጉ በሚኖረው ተሳትፎም በተጨማሪ ተጫዋቾች ተጠናክሮ ለመቅረብ ከወዲሁ እቅድ መያዙን አሰልጣኝ ሰርክ አዲስ እውነቱ ትናገራለች። አመራሮች ጋር በጣም ስንጀምር ጀምሮ ዘንድሮ አስገብተን ለቀጣይ የተሻለ ቲሙን ጠንካራ የሚሆን ተጫዋቾች የምንፈልጋቸው ተጫዋቾች እንደሚያካትቱልን አውርተናል። በቅርቡ እነዚህ አመራሮች መጥተው ተገኝተው ከተጫዋቾች ጋር ውይይት እናደርግ ዘንድሮ አስገብተን የተሻሉ ኒው ስኳድ ለቀጣይ ዓመት አዘጋጅተን ፕሪሚየር ሊጉ ላይ ጠንካራ የሚባል ቡድን ለመስራት እነሱም ቃል ገብተውልና እንደ እግዚአብሔር ፍቃድ ይሆናል ብዬ የማስባለው። እኛም ከወዲሁ ከሙያ አጋሮቼ ከስታፎቼ ጋር አንዳንድ ውይይቶችን እያደረግን ነው። 11 ክለቦች ተሳታፊ በሆኑበት የኢትዮጵያ ሴቶች ከፍተኛ ሊግ ውድድር የባህር ዳር ከነማና ፋሲል ከነማ ሴቶች ቡድኖች የአማራ ክልል ተወካይ በመሆን ተሳትፏል። የጊዮን ንግስቶቹ ወደ ፕሪሚየር ሊጉ ሲሸጋገሩ ጠንካራ ተፎካካሪ የነበሩት ምንትዋቦቹ አራተኛ ደረጃ ላይ ይገኛሉ።